Hallelujah. እግዚአብሔር ይባርካችሁ። ጌታ አምላክ የተባረከ ይሁን። ምን ይሆናል መሰላችሁ ዛሬ? ወደ ቤተ ስቴ በድንቅ የዘጋሃችሁ እነዛ ቀናቶቼ ዘመር ዘመር ይሉኛ የተባጀት ድንገት ደርሰበይ ወጬ ቤቴ ትዳሬ ዘመኔ ስታሳምረ ድግበር ሆና ስላለ ሰይጣንን ክራካ ባለ ሰይጣንን ክራካ ባለ ያብየ በዚህ ማለዳ ሲጀምር ለዚህ ቤት መልካም አለኝ ብሎና አሜን። ቋድ ላይ ይሄ መንፈስ ደግገርመኝ ነበር። በቃ ልቤ ቆራ ብሎ ነው የገባው። ለምሳሌ እግዚአብሔር መልካም ይሆናል ይላል። እንዴት ይያቁ ነበር የመጣው እና ቀድሞኛል እግዚአብሔር ስሙ ብሩክ ነው። እንዴ ቢየ ልበል ቀና ብሎ የመሄድ ቀን ነው። አሜን። Whatever የትኛውን ዘመንን ያቆበጠ ምሮን ያቆበጠ ነገር 18 ዓመት እንኳን ቢሞላ ማለት አንድ በሽታ ሰው አጀማደም ደረሰኝ ባልበት ጊዜ ነው። ያንን ሁሉ ዓመት እንኳን ቢበላ ቀና ብለ የምትሄድበት ከሳት በኋላ እንደዚህ ላይ እግዚአብሔር ጋር ይሄንን አነብና በርግጠኝነት ነው የምናገረው። በጣም ቅድም ወንድም የሚናገረው የሆነ ሰው ያመልጣል አይደል? አዎ። ዛሬ ቤተክርስቲያን ነው ታመልጣለች። አሜን። በጌታ በኢየሱስም ጭንገፋው የተመጣ ይሁን። አሜን። ኢየሱስ ለዘላለም የተባረከ ይሁን። የተበላሸውን የሚያርምበት የጠፋውን የሚመልስበት ባዶውን የሚሞላበት የተቆረጠውን የሚገልጥበት ሕይወትን የማያዝበት የመንፈስ ዓለም የጥርመሳ ከሳት በኋላ እኔ አንተን በሆነ ጽፈዋለሁ አውጀዋለሁ። ለምን መሰለህ? ዛሬ ሃፒ በርዝዴ ቱ ዩ ፕሮፌሲ ሃፒ በርዝዴ ቱ ዩ ዴስቲኒ ሃፒ በርዝዴ ለክብር ሃፒ በርዝዴ ለውርስ ሃፒ በርዝዴ የማይሆነው ነገር ዛሬ ይሆናል። አሜን። Whatever holds you የትኛው ማይነት አንተ ሊቋቋም የወጣ ዛሬ በኢየሱስም ይሰጠ። አሜን። እግዚአብሔር ሆይ አብ ነገረው አባቴ ነገረው I will not live with my mistake ውድቀቴ ፍጻሜን አይወስንልኝ ኪዳኑ እንጂ። አሜን። ስህተቴ ዴስቲኒን አይወስንልኝም ኪዳኑ እንጂ። ምንም ልሁን ያምላኬ ቃል በላይ አለ። ስለዚህ I refuse to live at my mistake። ሲነሳነስ አባቱ ደርሶ የማያውቅ መንፈሳዊ ከፍታ ላይ ገባና መለኮታዊ ጥበብ ይዞረደ። በተቃወምከው ጊዜ ምን ባልከው? The day you refuse እምቢ ያልከው ጊዜ ቀንበሩን ከላይ በዲውል በኩር ሆነ የታች የሚያረጋን ስተት ጣላት ብቻ ቆራለም። ዛሬ ስተት የሚታረምበት ቀን። አሜን። የሚያመሰው አለዚህ whatever is the cause of your distance from your blessings ስተት እግዚአብሔር ዴስቲኒን እንዲሰራ አልፈቀደም። you are worthy than your mistakes ከስተት ትበልጣለህ። አሜን። ከተሳሳትከው ከወደቅከው ነገር ትበልጣለህ። የሆነ ቦታ ላይ you made a mistake yes you have disappointed god እግዚአብሔርን አሳዝነው ሊሆን ይችላል። yes ግን ዴስቲኒን ሊሰራ የወደደው ስለታ አይደለም። እግዚአብሔር ዛሬ በዙፋኑ ላይ አሜን አሜን አሜን። የሆነ ቦታ ላይ አለማወቅ የሰጠህን ህይወት ምን ላድርገው ታዲያ የትኬላ no today is the day of correction አሜን። እግዚአብሔር ለዘላለም የተባረከ ይሁን። አሜን። ነገረው he refused አግዙኝ ነበር ተቃወመ። ስከኔ ጋር እንቢ አሜን። በህይወት ምንጭ ላይ ሳይክል ይቀደዳል። አሜን። ይሁን ወጣው ስትለው ተመልሶ ዲሳፖይንትመንት ላይ ይሄ ነገር ተለወጠ ስትለው ተመልሶ ዲሳፖይንትመንት ላይ there is a spiritual cycle that you need to break out አሜን። ማምለጥ አለብህ። አሜን። ደሞ አስመላጩ አለ። አሜን። አራ አለ። አሜን። የምታነሳው ጽዋ የክርስቶስ ኢየሱስ ደም ነው አይልም ቃሉ። የምትካፈለው ህብስት የክርስቶስ ኢየሱስ ስጋ ነው አይልም። ለምን ሲባል ለመልካም እንዲሆን የተሰጠ ነው። it is be meant for good
ይሄንን ሳይክል ይሄንን ሩቲን somehow somewhere you feel like you have been stagnated የሆነ ቦታ ላይ እንድታቆጥ እንዳትራመድ እንዳትታልፈው የእግዚአብሔር ሙላት እንዳታይ እየመለሰ እየመለሰ እዛ ቦታ ላይ የሚያስቀምጥ ነገር አለ እንደዚህ እኮ ነው የተባለችው ለዛ ለመካኒቷ እንዲበሏት አለ ተነሺ ዘምሪ እልል በይ ደስ ይበልሽ በላት ምን መጣ የሚመጣው ከመምጣቱ በፊት የሚያመጣው መጥቷል አሜን የሚያመጣው ደግሞ ሲመጣ ደግሞ ሳይክሉ ተሰብሯል አሜን ስለዚህ እስቲ ከኔ ጋር አሁንም እንደዚህ ይበሉ ግዴላችሁ አንዳንዶች ሞኞች ናቸው አይሉ በለኝ በጌታ በኢየሱስም ባዶ ዙረት ከላይ ላይ ይቀደዳል አሜን ባዶ ልፋት ከዘመን ላይ ይቀደዳል አሜን ባዶ ልፋት ከዘመን ላይ ይቀደዳል እኛስ ጨራሽ ሲስተም ከላይ ላይ ይሰበራል አሜን ግን በታስቀረ